የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ ለሰአቱ የመራረጥናቸውን ዜናዎች አርዕስቶቹን ከዚህ እንደሚከተለው አስቀድመን እንጀምራለን ሁለተኛ ክልል መመስረት የሚያስችል በ ውሳኔ እንዲካሄድ ተወሰነ ከህወሀት ወደ ተኩስ አቁም ስምምነት የሚያመራር ሰነድ በፌዴራል መንግስት መዘጋጀቱ ተገለጸ አቶ ደመቀ መኮን ና የእንግሊዝ የአፍሪካ ቀንድ ልዩ መልክተኛ ተወያዩ በጉራጌ ዞን አስቸኳይ ጊዜዎች ተጣለ ቻይና ሩሲያን ጨምሮ ስድስት ሀገራት የጦር ልምምድ ሊያደርጉ መሆኑን አስታወቁ የሚሉት ይገኙበታል አሁን ዜናዎቹን በዝርዝር እንመለከታል አስራ ሁለተኛውን ክልል መመስረት የሚያስችል ህዝበ ውሳኔ እንዲካሄድ ተወሰነ የኢፌድሪ ፌዴሬሽን ምክር ቤት ዛሬ ባካሄደው ስድስተኛ የፓርላማ ዘመን አንደኛ አስቸኳይ ጉባኤው በደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ሊኖሩ የነበሩ የስድስት ዞኖችንና የአምስት ልዩ ወረዳ ብሔሮች ብሔረሰቦችና ህዝቦች በአንድ ክልል የእንደራጃ ቤቱታን ተቀብሎ ከመረመረ በኋላ ህዝበ ውሳኔ እንዲካሄድ ውሳኔ ያሳልፏል ምክር ቤቱ በዚህ አስቸኳይ ጉባኤው የስድስት ዞኖችንና የአምስት ልዩ ወረዳዎችን በአንድ ክልል መጠቃለል ያስፈልገናል ብለው ባቀረቡት ጥያቄ መሰረት በየደረጃው በዞንና ልዩ ወረዳ በየ ብሔረሰብ ምክር ቤቶች ውይይት ተደርጎና ጸድቆ መምጣቱን ገልጿል እነኚህ ዞኖችና ልዩ ወረዳዎች ለፌዴሬሽን ምክር ቤት ያቀረቡትን ጥያቄ አስመልክቶ የማንነት የአስተዳደር ወሰንና የሰላም ግንባታ ጉዳይ ቋሚ ኮሚቴ በቀረበው ጥያቄ ላይ ሲመክርና ሲመረምር ቆይቶ ለምክር ቤቱ የውሳኔ ሀሳብ ማቅረቡም ተነግሯል ምክር ቤቱ የወላይታ የጋሞ የጎፋ የደቡብ ኦሞ የጌዴዮ፣ የኮንሶ ዞኖች እንዲሁም የደራሼ የአማሮ የቡርጂ የአሌና የባስኬቶ ልዩ ወረዳ ብሔሮች ብሔረሰቦችና ህዝቦች በጋራ የደቡብ ኢትዮጵያ ክልል የመመስረት ጥያቄ ከህገ መንግስቱ አንቀጽ 47 አራት ዝባር ሶስት እና ከምክር ቤቱ ደንብ ቁጥር አራት ዝባር ሁለት ሺ አስራ አንድ አንቀጽ አስራ ዘጠኝ አንቀጽ ሁለት አንጻር ውሳኔ ለመስጠልት እንዲያስችል የህዝብን ይሁንታ ማረጋገጥ ስለሚያስፈልግ ከማንኛውም ተጽዕኖ ነጻ በሆነ መልኩ ገለልተኛ በሆነው ብሔራዊ ምርጫ ቦርድ አማካኝነት በሶስት ወር ጊዜ ውስጥ ህዝበ ውሳኔ እንዲደራጅ መወሰኑን ገልጿል የህዝበ ውሳኔ ውጤት ሪፖርትም ለምክር ቤቱ እንዲቀርብ እንዲሁም የህዝበ ውሳኔው ሂደት ሰላማዊ ዲሞክራሲያዊ ና የህዝብን ሰፊ ተሳትፎ ባረጋገጠ መልኩ እንዲጠናቀቅ በየደረጃ የሚገኙ አመራሮች ና የጸጥታ አካላት አስፈላጊውን ድጋፍ እንዲያደርጉ ምክር ቤቱ በአብላጫ ድምጽ መወሰኑን ገልጸዋል በሌላ በኩል የሀዲያ ሀላባ ከምባታ ና ስልጤ ጉራጌ ዞኖች የም ልዩ ወረዳ በነባሩ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል አንድ ላይ የሚቀጥሉ ይሆናል ተብሏል ከህወሀት ወደ ተኩስ አቁም ስምምነት የሚያመራ ሰነድ በፌዴራል መንግስት መዘጋጀቱ ተገለጸ ለሰሜን ኢትዮጵያው ጦርነት የተኩስ አቁም ስምምነት ሊያመጣ የሚችል የሰላም ምክር ሀሳብ በፌዴራል መንግስት በኩል መዘጋጀቱ ይፋ ተደርጓል የሰላም ምክር ሀሳቡን የያዘው ሰነድን ያዘጋጀው በጠቅላይ ሚኒስትር አብይ አህመድ የተቋቋመው የሰላም አማራጭ አብይ ኮሚቴ መሆኑም ነው የተነገረው አብይ ኮሚቴው በመንግስት ኮሚኒኬሽን አገልግሎት በኩል ባወጣው መግለጫ የሰላም ምክር ሀሳቡ በተቻለ ፍጥነት ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብ ውሳኔ መተላለፉን አስታውቋል ኮሚቴው አክሎም የሰላም ንግግሩ በአስቸኳይ ተጀምሮ የተኩስ አቁም ስምምነት ላይ መድረስ ይቻል ዘንድ ከአፍሪካ ህብረት ጋር በቅርበት ስራዎች እየተከናወኑ መሆኑን አመልክቷል እነህ ስራዎች የሰላም ንግግሩ የሚካሄድበትን ቦታና ጊዜ በፍጥነት ወስኖ ንግግር እንዲጀመር የሚያስችል መሆኑን ነው የአብይ ኮሚቴው መግለጫ የጠቀሰው የአፍሪካ ህብረትን የሰላም ጥረት በሚደግፉ አካላት በመታገዝ በአጭር ጊዜ የተኩስ አቁም ስምምነት ላይ ለመድረስ ይቻል ዘንድም ጉዳዩ ለአለም አቀፍ ማህበረሰብ ለማስረዳት በታቀደው መሰረት በትናንትና ሁለት ለአለም አቀፉ ማህበረሰብ ማምራሪያ ተሰጥ የተባለው አቶ ደመቀ መኮንንና የእንግሊዝ የአፍሪካ ቀንድ ልዩ መልእክተኛ መወያየታቸው ተሰማ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከእንግሊዝ የአፍሪካ ቀንድ ና የቀይ ባህር ልዩ መልእክተኛ ሳራ ሞንቶ ገመሪ ጋር መወያየታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽፈት ቤት አስታውቋል በውይይቱም እንግሊዝ ከኢትዮጵያ ጋር ስላላት የረጅም ጊዜ ወዳጅነት አስታውሰው በእንግሊዝ መንግስት በኩል እየቀረበ ላለው ዘርፈ ብዙ ድጋፍም አቶ ደመቀ ምስጋና ማቅረባቸው ተመላክቷል በኢትዮጵያ የሰሜኑ ክፍል የተፈጠረውን ግጭት በሰላማዊ መንገድ ለመፍታት መንግስት ቁርጠኛ መሆኑን በመጥቀስም ችግሩን ለመፍታት በመንግስት በኩል እየተወሰዱ ስላሉ ያሉ ዝርዝር ጉዳዮች ማብራሪያ ሰጥተዋል የእንግሊዝ የአፍሪካ ቀንድ ና ቀይ ባህር ልዩ መልእክተኛ ሳራ ሞንቶ ጎመሪ በበኩላቸው የመጀመሪያ በሆነው ጉዞ ብዙ ነገሮች ላይ ግንዛቤ እንዳገኙ ጠቅሰዋል በሀላፊነታቸው በሀገራቱ መካከል ያለው የረጅም ጊዜ ወዳጅነት ተጠናክሮ እንዲቀጥል። የድርሻቸውን እንደሚወጡም መናገራቸው ተጠቅሷል በጉራጌ ዞን አስቸኳይ ጊዜዎች ተጣለ በደቡብ ክልል ጉራጌ ዞን ማንኛውም ስብሰባ ሰላማዊ ሰልፍና የተሽከርካሪዎችን እንቅስቃሴ የሚከለክል አስቸኳይ ትእዛዝ ወይም ኮማንድ ፖስት መተላለፉን የክልሉ ኮማንድ ፖስት አስታወቀ ኮማንድ ፖስቱ ባካሄደው አስቸኳይ ስብሰባ መንግስታዊ ስብሰባዎች እንዳይካሄዱም ወስኗል ከናስ 12 ቀን 2014 ዓም ጀምሮ ተግባራዊ ይደረጋል በተባለው በዚህ ክልከላ መሰረትም የንግድ ሱቆችና ተቋማትን ያለምንም ምክንያት መዝጋትና ማንኛውንም ሰልፍና መሰል እንቅስቃሴ ማድረግ የተከለከለ መሆኑን ገልጿል በተጨማሪም የሞተር ሳይክል እንቅስቃሴ እስከ ምሽቱ አንድ ሰዓት ድረስ ሲሆን የባለሶስት እግር ተሽከርካሪ በአጃጅ አገልግሎት መስጠት የሚችሉት እስከ ሁለት ሰዓት ድረስ ብቻ መሆኑን ኮማንድ ፖስቱ አስታውቋል የመንግስት ሰራተኞች በስራ ሰዓት ቢሮ የመገኘት ግዳጅ የተጣለባቸው ሲሆን የኮማንድ ፖስቱን ትእዛዝ በሚተላለፉ አካላት ላይ እርምጃ እንደሚወሰድ የደቡብ ክልል ኮማንድ ፖስት ማስታወቁ ተገልጿል ቻይናና ሩሲያን ጨምሮ ስድስት ሀገራት የጦር ልምምድ ሊያደርጉ መሆኑን አስታወቁ በሩሲያ ግዛት ይካሄዳል የተባለው የጦር ልምምድ በፈረንጆች የፊታችን ነሐሴ ሰላሳ እስከ መስከረም አምስት ባሉት ስድስት ቀናት እንደሚካሄድ ሮይተርስ ዘግቧል ሩሲያ ከሰሜን ኮሪያ ጋር ያላትን ግንኙነት የበለጠ ልታጠናክር እንደምትችልም ገልጻለች እንደ ዘገባው ከሆነ በዚህ የጦርነት ልምምድ ላይ አዘጋጇ ሩሲያን ጨምሮ ቻይና ቤላሩስ ታጃኪስካን ህንድ ሞንጎሊያ ና ሌሎችም ሀገራት ይሳተፋሉ ተብሏል በዚህ የጦር ልምምድ ከሚሳተፉ ሀገራት መካከል አንዷ የሆነችው ቻይና የአሁኑ የጦር ልምምድ በወቅቱ የሩ ከሩሲያ ና ዩክሬን ጦርነት ጋር እንደማይገናኝ ገልጻለች እነህ የምስራቅ ሀገራት የጋራ ጦር ምመዳቸውን ከአራት ዓመት በፊት ያካሄዱ ሲሆን ቻይና ለሁለተኛ ጊዜ በልምምዱ እንደምትካፈል አስታውቃለች ይህ የጋራ የጦርነት ልምምድ በሩሲያ ና ቻይና ድንበር አቅራቢያ ካቦራ ቨስክ በሚባለው ስፍራ እንደሚካሄድ የሩሲያ መከላከያ መረጃ ያወጣው መረጃ ያስረዳል እንደ ቻይና መከላከያ ሚኒስቴር መግለጫ ከሆነ የዘንድሮ የጋራ የጦር ልምምድ አለም አቀፋዊ ትብብሮችን ለማስፋት ያለመ ና እየተከሰቱ ያሉ የደህንነት ስጋቶችን ለማስቆም ያለመ ነው ቻይና ና ሩሲያ በተለያዩ ጉዳዮች ዙሪያ የሚተባበሩባቸውን አጀንዳዎች በየጊዜው እያሰፉ የመጡ ሲሆን ሩሲያ ከዩክሬን ጋር ጦርነት ከመጀመሯ በፊት ሁለቱ ሀገራት የማይተባበሩባቸው አጀንዳዎች አለመኖራቸው ማሳወቃቸው ይታወሳል አሜሪካ ከሁለት ሳምንት በፊት 11 ሀገራትን ያሳተፈ የጋራ የጦር ልምምድ በኢንዶኔዥያ ያካሄደ ሲሆን ከሚቀጥለው ሳምንት በኋላ ደግሞ በእስያ ደቡብ ኮሪያ ጃፓን ና ሌሎችም የእስያ ሀገራትን ያሳተፈ ወታደራዊ ልምምድ እንደምታደርግ አስታውጋለች የተወደዳችሁ ና የተከበራችሁ የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰአቱ የመረረጥናቸው ዜናዎች እነኝን ይመስሉ ነበር ስለተከታተላችሁ ነመሰገን ሰላም ብያላችሁበት